Hello. ገናው መንቃት ነው? እናቴ የኔ እናት ስንት ስራ ከሰራን በኋላ አሁን ገናንም ምን ትነቃው? ይኸውልህ ምን መስል የፈለገ መደራደር እንችላለን። ይኸውልህ ምን ውለታ ከፍላለሁ። አረ በፈጣስተው ሰላም ስጠኝ። የት ቪየትናም? ቪየትናም የት ነው? ቪየትናም የት ነው? ቪየትናምማ ምን ያለም ዳርቻ እኮ ነው። ይኸውልህ ዘጋው ደውል ፋታ ትስጠው ደውል ይኸውልህ መረጋጋት ነው ያለብህ አንተ። እኔ ደውላለሁ። እድለኛ ነኝ እጠራለሁ። ሄሎ። ወይኔ ወይኔ እኔ እኮ አምስት ሰከንድ እኮ ነው ለመልእክት ብቻ እኮ ነው። በቃ የት ነህ ምንድን ነህ ለማለት ብቻ ይዞታል። ወይኔ እንደዚህ አትሁን። ወይኔ ቀስ ብለህ ታነጋግረዋለህ። ወይኔ ወይኔ ቀስ ብለህ አሁንም ቢሆን አነጋግረው። እንደዚህ መሆን የለብህም። ይሄ እኮ ያጋጥማል አይደለም እንዴ? እንደሱ አይደለም እናታ። ቀስ ብለህ አነጋግረው። ደረስኩብህ እኔ ሰራሁ እንጂ አትቆጣኛ አትቆጣዩ። ሰው ከሰው አገናኘው እንጂ ዘመድ ከዘመድ አገናኘው እናት ከልጅ ጋር አገናኘው እንጂ በጠበጥኩ። አረ በፈጠረስተው ሰላም ስጠኝ። ጌትዬ የኔ ጌታ ጠንበለል። ይኸውልህ አረባክ እንስራበት አረባክ። እኔ እኮ አልደረስኩብህም እኮ። እኔ እኮ የሞባይል እኮ ለማግኘት እኮ ታክሲ ውስጥ እኮ ተሳቀቄ እኮ ነው ከኪስ ውስጥ ያወጣሁት። ሞባይሌ ይኸውልህ። ምን መደራደር ይቻላል? ምንም ችግር የለም። እከፍላለሁ። እጅ ራሱ ስንት ቦታ እንትን ያልኩት እኮ የተጎዳው። ፊጂ ደሴት። ፊጂ ደሴቶች የት ነው? ፊጂ ደሴት አፍሪካ ውስጥ ነው? ምን የምድር ዳርቻ ያሉ ደሴቶች እኮ ናቸው። ምን አይነት ክፉ ሰው ነው ባካችሁ የገጠመው? ወይኔ እኛ ኢትዮጵያውያን ተበታትነናል። ዘጋብኝ። ድገመው። አጣድፈው። እኔ እኮ ለመልእክት ማስተላለፊያ እኮ ከአምስት ሰከንድ በላይ እኮ ተጠቅሜ አላውቅም። ተኛበት። አጣድፈው። ወይኔ ይዞታል። እባክህ አስለቅቅ። ወይ ጣጣ አስለቅቅ። እንደ ወንድ ላይ ምን ገጠመህ? እባክህ እስቲ እየጠራለ ነው። እሺ ሃሎ አባቴ፣ የኔ እናት፣ እኛ እኮ ለስራ የተነሳሳን ሰዎች ነን እኮ። እኛ እኮ ጊዜያችን እኮ በስራ ወርቃማ ጊዜያችን እኮ በስራ ነው የምናሳልፈው። አትበጡ ጠባክ። ይኸውልህ አባቴ፣ ይኸው እሺ ጠብቀኛ። እሺ ጠብቃለሁ። ክፍት አድርገው ነው እንዴ? አዎ። ምን ግድ ተጠብቀኝ። ክፍት ነው ነው ጠብቀኝ ያለ? አዎ። ወይ መከራ ጠብቃለሁ። እንኳን ካንተ ይልቅ ሸጨ መገላገል ይሻለኛል። ፈለከው ቀፎን 300 ብር ሰጣለሁ።
ቀፎን 300 ብር 300 ብር ቀፎን እኔ እኮ 5000 ነው ገዛሁት እኮ 5000 እኮ ነው ገዛሁት ቀፎን ግን ቀፎን ይሽጠው እዛው ውስጥ ስንት መረጃዎች አሉ እኮ አሁን እሱን ስንት ሊሸጠው ነው አቢ እሺ እና አይነት ክፉ ሰው ላይ ነው ዋካችሁ እሺ ሰዎች ያዋራ ነው ደሞ ያዋራ ነው እሺ ሂሳብ እንስራ ቬትናም 40 ደቂቃ ቬትናም 40 ደቂቃ ፊጂ ደሴት 50 ደቂቃ ፊጂ 50 ደቂቃ አቤት ጀርመን ደወልክ 40 ደቂቃ ሂሳብ ጀርመን ጀርመን 40 ደቂቃ ጃፓን 50 ደቂቃ ኡ ቴሌ ሴንተር አረጋው እንደ ሰው አንደኛው እኛ በታላቅ ቅናሽ ነው እናስደውለው እሺ ኖርዌይ